ዋተከብ ክል ለዝና ገለጠኖም ገግላይ ሲሚያሽ ተከም ከሳሙ ተከብክን ለበከት ገለጠም አንድ ገምራንጭ አየልሲሳይ የማሞ ገምራንጭ አየልሲሳይ ዋሉን ሳማሲዮን ዋተከብክን ከልጅ ገለጠኖም አንድ ሰው ባይሁድ ህግ አንድ ሰው ባይሁድ ህግ ለስቅለት ከተፈረደ ከሚሆኑ ነገሮች የተወሰነው ወይ ማንዳንዶቹን ከመጽሐፍ ቅዱስ ክፍል ጋር ቢያቀርቡ አመሰግናለሁ። ባይሁዶች ህግ አንድ ሰው በስቅለት እንዲሞት ከተፈረደ በኋላ ከመሰቀሉ በፊት የሚያልፍበት የመከራ ጎዳናዎች እኔ ጋር ያስቋቸው አንድ ሰባት ነጥቦች አሉ። ሰባቱንም ነጥቦችን እንደምከተለው አቀርባለሁ። አንደኛ አንድ ሰው በመስቀል ሲሞት አንድ ወንጀለኛ በመስቀል ሲሞት በአይሁዶች ህግ ከመሰቀሉ በፊት አንደኛ ይገረፋል። ይህንንም ከእግዚአብሔር ቃል ማቴዎስ ወንጌል 27 ከቁጥር 26 ላይ መመልከት እንችላለን። ሁለተኛ ነጥብ ላይ አንድ ሰው ከመሰቀሉ በፊት መስቀሉን ተሸክሞ ከከተማ ወደ መስቀያ ቦታ ይወስዳል። ይህንንም ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 19 ከቁጥር 17 እስከ 20 ባለው ክፍል ላይ መመልከት እንችላለን። ሶስተኛ የስቃይ ማደንዘዣ መጠጥ ለሚሰቀሉት ይሰጣል። ይህንንም ማቴዎስ ወንጌል ምዕራፍ 27 ቁጥር 34 ምሳሌ ምዕራፍ 31 ቁጥር 6 የሚሰጡትም የእስራኤል ሴቶች ማህበር እንደሆኑ እዛ ክፍል ላይ ማግኛት ይቻላል። አራተኛ በመስቀሉ በመስማር ይቸነከራል ወይንም በገመድ ይታሰራል። ይህንንም ከእግዚአብሔር ቃል ክፍል ዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ መመልከት እንችላለን። አምስተኛ ከበደለኛው ራስ በላይ የሟቹ ወንጀል ተጽፎ ይለጠፋል። ይህንንም ደግሞ ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 19 ቆላሲያስ ምዕራፍ 2 ቁጥር 14 ላይ መመልከት እንችላለን። ስድስተኛ የተሰቀለው ሰው የሚሞተው ደሙን በማፍሰስ ሳይሆን በልቡ ድካም ነው። የሚሰቀለው ሰው ብዙ ጊዜ በሁለተኛ ወይም በሶስተኛ ቀን ይሞታል። ማርቆስ ወንጌል ምዕራፍ 15 ቁጥር 44 ላይ ወዳጆች እንዲያወርዱት መስቀሉ በወታደሮች ይጠበቃል። ቶሎ እንዲሞት ሲፈልጉ እግሮቹን ይሰብሩ ነበር። ኢየሱስ ግን ከጎኑ ወጉት። ዮሐንስ ወንጌል ምዕራፍ 19 31 እስከ 34 ባለው ክፍል እነዚህን የመከራ መንገዶችን አንድ የሚሰቀል ሰው እንደሚያልፍ ከእግዚአብሔር ቃል እንማራለን። ይገርማል ይገርማል። ከማነሳው ሐሳብ አንዱ የትኛው ነው? አንድ ሰው ሲሞት ደሙ በመሬት ላይ እንዳይወድቅ በልቡ ህመም እንዲሞት የሚያደርጉት ለምንድን ነው? አንድ ሰው ሊሞት ኦሬዲ ከተዘጋጀ ደም ፈሶ አለም ተመቶ ነው የሚሞት። ግን እነዚህ ሰዎች ደሙ በምድር ላይ እንዳይፈስ በልቡ ድካም እንዲሞት የሚያደርጉበት ምክንያት ነው ሪዩን። አዎ፣ አገሪቷ ላይ አከልዳማ ወይም የደም መሬት ይሆናል ብለው ደም እንዲፈስ አይፈቅዱትም። አብዛኛው ጊዜ እስራኤላውያንንም ወይንም አይሮችን ስትመለከት ወይ በድንጋይ ውግረት ካልሆነም በተለያዩ ስቃይ ደም ሳይፈስ ይገሉታል እንጂ ደም እንዲፈስ አይፈቅዱትም። ይሄም ደግሞ የምድርቷን አክልዳማ ያደርጋል ወይም የደም መሬት ያደርጋል ብለው ስለሚያስቡት ነው። የአንድ ሰው ደም መሬት ከወደቀ በዛ ደም መሬቱ የደም መሬት እንዳትባል። ይገርማል። ትልቅ ትምህርት ነው። ክብር ለኢየሱስ ይሁን። ደስ የሚል ትምህርት ነው። ሁለተኛ ጥያቄ ያለው ጌታችን ኢየሱስ ክርስቶስ ሲሰቀል ጌታችን ኢየሱስ ክርስቶስ በተሰቀለበት በመስቀሉ ላይ ያወራቸው ቃላት አሉ። በመስቀል ጣር ሆኖ ያወራቸው መጽሐፍ ቅዱስ በግልጽ የሚናገሩ ቃላቶች አሉ። ይሄንን እንደው አንድ ሁለት ለመጥቀስ ቢሞክሩ። ኦኬ፣ አመሰግናለሁ። ሁለተኛው ጥያቄ ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው ብዙ ጊዜ የመጽሐፍ ቅዱስ ሊቃውንት ወይም ምሁራን የሚናገሩት ሰባት ቃላቶች አሉ። እነሱንም ከነ መጽሐፍ ቅዱስ ክፍል እንደሚከተለው አቀርባለሁ። የመጀመሪያ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል አንዱ መስቀል ላይ ሆኖ ከተናገራቸው ቃሎች አንዱ ነው። ይህንንም ከእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ማግኘት እንችላለን። ሁለተኛ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እናገኛለን። ሶስተኛ በታላቅ ድምጽ ጮሆ አባት ሆይ ነፍስን በእጅ አደራ እሰጣለሁ አለ። ሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ። አራተኛ ኤሎሄ ኤሎሄ ላማ ሰባቂታኒ ብሎ በታላቅ ድምጽ ጮኸ። የማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ እናገኛለን። አምስተኛ እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባያ ጊዜ እናቱን እቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙሩን እናት እነኋት አለ። ዮሐንስ ወንጌል ምዕራፍ 19
ቁጥር 26 እስከ 27 ባለው ክፍል ላይ እናገኛለን። ስድስተኛ ተጠማው አለ። ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ እናገኛለን። ሰባተኛና የመጨረሻኛው ቃል ተፈጸመ አለ። የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ እናገኛለን። እነዚህን ቃላቶችን ኢየሱስ ክርስቶስ በጣር በምጥ በቀራንዮ መስቀል ላይ ተሰቅሎ ነፍሱ ከመውጣቱ በፊት የተናገራቸው ቃሎች ተብሎ በመጽሐፍ ቅዱስ ላይ የተጻፉ ቃላቶች ናቸው። እነዚህን ይመስላሉ። ኢየሱስ ክርስቶስ ይህንን ሁሉ ያለፈበት ምስጢር ምንድነው ቢባል ዓለም ኃጢአተኛ ስለሆነች በዓለም ላይ ያለን እኛ ስለወደቅን እኛ የሱን ጽድቅ ለብሰን እሱ የኛን እርግማን ወስደው በቀራንዮ መስቀል ላይ የተሰቀለው ለኛ መርገም ሆኖ ነው። ለኛ ኃጢአት ነው። ለመላው ዓለም ኃጢአት ተሰቅለው ለዓለም ሁሉ መዳን የሚሆን የእግዚአብሔር ልጅ ዳይነትን ለማወጅ ነው። ስለዚህ የሞተው ለኛ ኃጢአት ነው። ክብር ለስሙ ይሁን። ሞቶ ሞታችንን ወስዶታል። ኃጢአታችንን በደሙ አጥቧል። ክብር ለጌታ ይሁን። አሜን። እጅግ አድርገን እናመሰግናለን ስለመጡ። ጌታ እግዚአብሔር አብዝቶ ይባርኩት። አመሰግናለሁ ስለተሰጠኝ ድል። ተባረኩ። ጌታን አክብሩት።